እንዴት ናችሁ? ኢንፎፎር ኢትዮ ዩቲዩብ ተከታዮች ተከስት ወይ ማይክሮሶፍት ኦፊስ 2016 ላይ እንግዲህ ያለው ነገሮችን እያንዳንዱ ነገር ዲስከስ እያደረግን እያወራን እንገኛለን። በዛሬ ክፍል በቴክስት ግሩፕ ውስጥ ወይም በቴክስት ቦክስ ውስጥ ያለው ነገሮችን እያንዳንዱን ነገር እናያለን። ከዛ ግን አስቀድመን እዚህ ላይ ኢንፎ ወይም እዚህ ዩቲዩብ ኮምፒውተራችን በዩቲዩብ ውስጥ ገብተን እዚህ ላይ ሰርች አድርገን ወይም አሁን የምትጠቀሙትም ሊሆን ይችላል አዲስም ኢንፎ ፎር ኢትዮ የሚል እዚህ ላይ ይመጣል። ኢንፎ ፎር ኢትዮ ዩቲዩብ ቻናል እዚህ ላይ የመጀመሪያው የምታገኙትን የተለያየ ነገሮችን ታገኛላችሁ። ሰብስክራይብ ታደርጋላችሁ። አዳዲስ የሚለቀቁ ቱቶሪያሎች ወይም እስካሁን ድረስም የተለቀቁ ቱቶሪያሎችን በአጠቃላይ በዚህን ሰብስክራይብ በማድረግ አክሰስ ማድረግ ትችላላችሁ። ወደ ዛሬ ክፍላችን ስንመለስ እዚህ ቦክስ ውስጥ ቴክስት የሚል አንደኛው ግሩፕ አለ። እንግዲህ ቴክስት ውስጥ ዛሬ የምናየው ምንድን ነው? ቴክስት ቦክስን፣ ኩዊክ ፓርቶችን፣ ወርድ አርት እንዴት እንደምጠቀም፣ ድሮፕ ካፖችን መጠቀም፣ ሌላ ደግሞ እነዚህን ዴት ታይም ኦብጀክቶችን፣ እነዚህን አጠቃላይ በቴክስት ውስጥ ያሉት ነገሮችን አንድ ላይ እናያለን። ስለዚህ መጀመሪያ ከቴክስት ቦክስ ስንጀምር የቴክስት ቦክስ በቴክስት ቦክስ ለማስገባት እንግዲህ ቴክስት ቦክስ ምንድን ነው? ተጨማሪ እዚህ ቴክስት ቦክስ በዶክመንታችን ለማስገባት ከፈለግ ነው የተለያየ ፎርማቶች እዚ ያሉ የቴክስት ቦክስ በግራ ጎን ለማስቀመጥ ከፈለግን፣ በቀኝ በኩል ለማስቀመጥ ከፈለግን፣ በመሀል ማስቀመጥ ከፈለግን፣ በተጨማሪ ደግሞ እዚ ውስጥ ካሉ ቴክስት ቦክሶች ሌላ ደግሞ አዲሽናል ከማይክሮሶፍት ኦፊስ ከፈለግን እዚህ ማይክሮሶፍት ኦፊስ ውስጥ ገብተን ሌላ ደግሞ የራሳችን ቴክስት ቦክስ ድራው ማድረግ እንችላለን። እና ከዚህ ለምሳሌ አንዱን ልውሰድና እንዴት ቴክስት ቦክስ እንደምናስገባ አሳያችኋለሁ። ስለዚህ ቴክስት ቦክስ እዚህ ላይ ያስገባው ለምሳሌ ለዚህ ኢንፎ ፎር ኢትዮ ብዬ እዚህ ላይ የራስን ቴክስት ተጨማሪ ከጎን ለምሳሌ የሚጻፍ ጽሁፎችን ከጻፍኩት ጽሁፍ በተጨማሪ ለማስገባት ከፈለግኩ ቴክስት ቦክስ አስገባለሁ ማለት ነው። ኦኬ፣ ሌላው ምንድን ነው? እዚህ ላይ የምን ኩዊክ ፓርቲስ የምላለ ለምሳሌ አውቶ ቴክስቶችን ለምሳሌ ለማስገባት ዶክመንት ፕሮፐርቲ፣ አብስትራክት፣ አውተር እነዚህ ነገሮችን ያጠቃላለ ዶክመንት መጻፍ ከፈለግን እዚህ ዶክመንት ፕሮፐርቲ ውስጥ ገብተን እያንዳንዱ ነገር ቡልዳፕ ማድረግ እንችላለን። ሌላ እዚህ ላይ ቴክስት እንግዲህ ቴክስት በሚል ፓርት ውስጥ ያለው ሌላው ምንድን ነው? እዚህ ላይ ወርድ አርት ነው። ወርድ አርት እንግዲህ በጣም ጽሁፉን ኢንትራክቲቭ ወይም አትራክቲቭ የሚያደርግ ፓርት ነው። ይህን ለምሳሌ ሰለክት አድርጉና ወርድ አርት ጋር መጥቼ ከዚህ የፈለግኩትን ወርድ አርት ወይም ተጨማሪም እዚህ ከፈለግኩኝ መግባት እችላለሁ። ለምሳሌ አሁን ያለው ወርድ አርት እዚህ ላይ ቻፕተር ዋን የሚለውን የተሻለ ያደርገዋል ማለት ነው። ስለዚህ ቴክስት ፕሪቪው እንደዚህ እንዲመስል ይሄን እንዲመስል ወርድ አርት እንጠቀማለን። ከዛ በኋላ እዚህ ላይ የተለያየ ፎርማቶች አሉ መቀየር እንችላለን። ይታያቸዋል ብዬ ተስፋ አደርጋለሁ። ሌላ ደግሞ እዚህ ላይ ገና ሎድ እያደረገ ነው። ከለሮችን የተለያዩ ከለሮችን የዚህ የጻፍ ነው ወርድ አርት ላይ መጨመር እንችላለን። እንደዚህ ባክግራውንድ መቀየር እንችላለን። ኦኬ፣ ሌላ ኢንሰርት ውስጥ አሁንም ወደ ቴክስት በሚል ፓርት ውስጥ እንመጣ። እዚህ ላይ ዴት እንደ ታይም፣ ሌላው ምንድን ነው? ወርድ አርት ቀጥሎ ድሮፕ ካፕ ነው። ድሮፕ ካፕ እንግዲህ አንድ ሌተር ለምሳሌ እዚህ ላይ ወደ ታች እንመጣና እዚህ ኮምፒውተር የምላለን። ስለዚህ እዚህ ላይ ድሮፕ ካፕ አስገባት ከፈለግን የመጀመሪያው ሌተር ካፒታል እንሆን ማለት ነው። የመጀመሪያው ሌተር በካፒታል እንዲጀምርና ካፒታሉ የትኛው ነው እንዴት ነው ኮምፒውተር የሚለው ፓርት እዚህ ይታያል። ሲ የመጀመሪያው ሲ እንደዚህ እንደ ሙሉ እንደዚህ ወጣ ብሎ ይታይ እንደዚህ ይታይ። የተለያዩ ዲዛይኖችን እንግዲህ በዶክመንት ውስጥ ያለው እንደዚህ መምረጥ እንችላለን። ከዛ በኋላ ይሄንን መጨመር የዚህ ፕሮፐርቲን መቀየር አጠቃላይ እንችላለን ማለት ነው። ይሄ እንግዲህ ድሮፕ ካፕ ይባላል። ጋዜጣ ላይ የሚጻፉ ነገሮች እነዚህ አይነት ነገሮችን ይጠቀማሉ። ከዚህ ያለፈ ምንድን ነው? እዚህ ላይ ዴት እንደ ታይም፣ አሁን ለምሳሌ እዚች ጋር ዴት እንደ ታይም ቀን እና አሁን መቼ ይሄ እንደተደረገ ኢሚዲየትሊ ሲስተሙ ዳታቤዝ ወይም ከዴት እና ታይም መርጦ እንዲያስቀምጥ የዴት ታይም ፎርማት እናስቀምጣለን። ከዚህ ውስጥ ለእኛ እንደሚመች እንመርጣለን። ስለዚህ ሙሉ ታይም ለምሳሌ ማስቀመጥ ከፈለግን የአሁኑን ማስቀመጥ ከፈለግን እንደዚህ አድርገን እናስገባለን። ዴት እንደ ታይም እዚህ ላይ አለ ማለት ነው። ገብቷል። እዚህ ኢንሰርት ቴክስት ቦክስ ውስጥ ሌላ ምንድን ነው?
ኦብጀክት የምላለ ኦብጀክት ውስጥ እንግዲህ ቴክስት ፋይሉን የተለያየ ቴክስትን መርጅ ለማድረግ ይሄንን ዶክመንት ከሌላ ዶክመንት ጋር መርጅ ለማድረግ አሁን ለምሳሌ ያለው 16 ገጽ ነው ይሄ ዶክመንት ግን ሌላ ዶክመንት ለምሳሌ መርጅ ለማድረግ ከፈለግን ኦብጀክት ውስጥ ገብተን እዚህ ኦብጀክት ውስጥ እንገባ ይሄ ኦብጀክት ውስጥ እዚች ጋር ገብተን እዚህ ላይ ቴክስት ፍሮም ፋይል ይላል እዚህ ውስጥ ለምሳሌ ፋይናል ፕሮጀክት የሚላል ቻፕተር 1 እቺን መርጬ እንደዚህ አታች ቢያደርግ ዶክመንቱን ከውስጥ አድ ያደርጋል ማለት ነው አሁን ዶክመንት ከዚህ አታች አደረገው ማለት ነው ከቅድሙ ዶክመንት ጋር አንድ ላይ አያይዞታል ስለዚህ ቅድም 16 ነበር ወደ 77 ገጽ ከፍ ብሏል ማለት ነው ይሄ እንግዲህ የተለያየ ዶክመንቱን መርጅ አድርገን የምንጠቀመው ነው እዚህ ፓርት ላይ ሌላ የምናየው ምንድነው ከዚህ ሳልወጣ ኢኩዌሽን እንላለን እና ማቴማቲካል ኢኩዌሽኖችን እዚህ ማስገባት እንችላለን ይሄ ለምሳሌ የተለያየ ማሳማ ፋንክሽኖችን ለምሳሌ እዚህ ብናስገባ እዚህ ካስገባን በኋላ ኢዲት ማድረግ እንችላለን ማቴማቲክስ ፋንክሽኖችን ይሄ ነው እንግዲህ እዚህ ለምሳሌ ይሄን ለመጻፍ ሌላ ደግሞ ሲምቦሎችን አሁን ለምሳሌ የአማርኛ ፊደል ለምሳሌ ቢን ባይኖር ከዚህ ውስጥ ገብተን የተለያየ ሲምቦሎችን ተጠቅመን እንችላለን እዚህ ላይ ለምሳሌ በጽሁፍ የማናገኛቸው ነገሮች ካሉ ይሄ እንደዚህ አይነት ነገሮችን መጨመር እንችላለን ማለት ነው ማስገባት እንችላለን ይሄን ይመስላል አጠቃላይ በቴክስት ቦክስ እና ሲምቦል ቦክስ ውስጥ ያሉት ነገሮች በሚቀጥለው ክፍል ላይ ስለ ፔጅስ ማኔጅመንት እንገባለን መልካም ጊዜ